የአፍሪካ ልማት ባንክ ለኢትዮጵያ የ7.5 ሚሊዮን ዶላር ብድር አጸደቀ። የአፍሪካ ልማት ባንክ ኢትዮጵያን የአፍሪካ ንግድ መድን ኤጀንሲ አባል ለማድረግ የሚያስችል የ7.5 ሚሊዮን የአሜሪካ ዶላር ብድር አጸድቋል። እንደ ኢትዮጵያ ሁሉ ቤኒን እና ኮት ዲቮር እንደ ቀደም ተከተላቸው የ7.5 ሚሊዮን ዶላርና የ15 ሚሊዮን ዶላር ብድር ተፈቅዶላቸዋል። ባንኩ ባወጣው መግለጫ ኤጀንሲው ከመካከለኛ እስከ ረጅም ጊዜ የሚዘልቅ የንግድና ፖለቲካ ዋስትና ለአባላቱ እንደሚሰጥ አስታውቋል። ይህም በአፍሪካ ለሚካሄዱ የኢንቨስትመንት እንቅስቃሴዎች መተማመንን የሚፈጥር መሆኑንም ነው የገለጸው። የኢትዮጵያ ቤኒን እና ኮት ዲቮር ተቋሙን የመቀላቀል እንቅስቃሴም ኢንቨስትመንትን በተሻለ መጠን እንዲስቡ እንደሚረዳቸው ታመናል። አፍሪካን ቀዳሚ የንግድና የኢንቨስትመንት መዳረሻ ማድረግ የሚል ራዕይ የሰነቀው የአፍሪካ ንግድ መድን ኤጀንሲ እንቅስቃሴ እንደ አውሮፓውያኑ አቆጣጠር እስከ 2022 ከሚያገለግለው የአፍሪካ ልማት ባንክ የ10 ዓመት ስትራቴጂ ጋር በቅጡ የተሰናሰለ ነው ተብሏል። የአፍሪካ ንግድ መድን ኤጀንሲ ከ14 ዓመታት በፊት በአፍሪካ ሀገራት መስራችነት በዓለም ባንክ የገንዘብና የቴክኒክ ሽሮታ ነበር የተቋቋመው። ከዚያን ጊዜም ጀምሮም ቀጠናዊ የምጣኔ ሀብት ውህደትን፣ የመሰረተ ልማት አውታር ዝርጋታ እና ዘላቂና አካታች ድጋፍን ከማበረታታት አኳያ 17 ቢሊዮን ዶላር የሚደርስ ድጋፍ መስጠቱን ከኤጀንሲው ድረገጽ የተገኘው መረጃ ያመለክታል። መደበኛ ስራውን በናይሮቢ ኬንያ የሚከውነው ተቋሙ በአክሲዮን መልክ የሚተዳደር ሲሆን የአክሲዮን ባለቤትነትን ለአፍሪካም ሆነ ለቀሪው ክፍለ ዓለም ሀገራት፣ ለግል ዘርፍ፣ ለምጣኔ ሀብታዊ ውህደት ተቋማትና ለዓለም አቀፍ የልማት ፋይናንስ ተቋማት ክፍት አድርጓል። በአምስት ምድብ በተከፋፈለው የተቋሙ የአክሲዮን ባለቤትነት አሰራር በአንደኛው ምድብ ውስጥ የአፍሪካ ሀገራት ብቻ ይካተታሉ። ይህ ምድብ ከኤጀንሲው አጠቃላይ አክሲዮን ቢያንስ 51 በመቶ ድርሻ እንደሚኖረው ነው የሚጠበቀው። አንድ አገር በዚሁ ምድብ ተካቶ የአክሲዮን ባለቤት ለመሆን መግዛት የሚችለው ዝቅተኛ የአክሲዮን መጠን 75 ሲሆን የአንድ አክሲዮን ዋጋ 100 ሺህ የአሜሪካ ዶላር ነው። በዚሁ አግባብ ኢትዮጵያ ከአፍሪካ ልማት ባንክ የተፈቀደላትን ባለ ዝቅተኛ ወለድ የ7.5 ሚሊዮን ዶላር ብድር ተጠቅማ 75 አክሲዮኖችን በመግዛት የኤጀንሲው የአክሲዮን ባለቤት መሆን የምትችልበት ድል ይፈጠራል። አገሪቱ በዓለም ባንክ ጥላ ስር የሚንቀሳቀሰውና የፖለቲካ ስጋት ሽፋን የሚሰጠው የዋስትና ተቋም አባል መሆኗም ይታወቃል። ቤኒን፣ ብሩንዲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ማዳጋስካር፣ ማላዊ፣ ሩዋንዳ፣ ታንዛኒያ፣ ኡጋንዳና ዛምቢያ የአፍሪካ ንግድ መድን ኤጀንሲ ባለ አክሲዮን አገራት ናቸው። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።